እሺ ሰላም እንዴት ናችሁ? በዚህ ቪዲዮ የምናየው ደግሞ ኦዲት ኦፍ ዴት ኤንድ ኢኩዊቲ ካፒታል ነው። ዴት ኤንድ ኢኩዊቲ ስንል ሞስትሊ ከምን ጋር የምናያይዛቸው ናቸው? ከፋይናንሲንግ ሳይክል ጋር የምናያይዛቸው። ፋይናንሲንግ ማለት ድርጅታችንን በብር ፋይናንስ ለማድረግ ምን እንጠቀም ስንል ኦብቪየስሊ ወይ እንበደራለን ወይ ደግሞ ከካፒታል ወይም ኦነርሺፕ ሶርስስ የምንላቸውን ልጠቀም እንችላለን። ለምሳሌ ብድር ስንል ቦንድ መሸጥ ሊሆን ይችላል። አክቹዋሊ ሎን መውሰድ ወይም ብድር መውሰድ ሊሆን ይችላል። ኦነርሺፕ ሶርስ ስንል ደግሞ አክሲዮን መሸጥ ሊሆን ይችላል። ሪቴንድ ኤርኒንግ ወይም ኦነርስ ኢኩዊቲ መጠቀም ሊሆን ይችላል። የባለቤትን ካፒታል ራሱ ልንጠቀም እንችላለን ማለት ነው። ፋይናንሲንግ ሳይክል ኦዲት የምንለው ለዛ ነው፣ ከሱ ጋር የተያያዘ ነው። አሁንም እንደተለመደው መጀመሪያ ኦብጀክቲቮቹ የኦዲተሩ ኦብጀክቲቭ ምንድነው? ከዛ ኮንትሮሎች ምን ኮንትሮሎች አሉ? ከዛ ደግሞ ቴስቶቹ እናያለን ማለት ነው። ምን ምንድነው ኦብጀክቲቮቹ ስንል ዲተርማይን ዘ ኤግዚስተንስ ዘ ኮምፕሊትነስ የተመዘገቡ ዴብት እና ኢኩዊቲ ትራንዛክሽኖች ወይም ባላንሶች አሉ ወይ፣ መመዝገብ ያለበት ሁላ ተመዝግቧል ወይ፣ እንዲሁም ደግሞ ዴት ላይ ኦብሊጌሽን አለ ወይ የሚለው determines that the client has obligations to pay the recorded date actually ግዴታ አለበት ወይ የመክፈል የሚለውን ማጣራት። ሌላው አኩሬሲ ክሊሪካል አኩሬሲ የምንለው ኢኩዊቲዎች እና ዴቶች accurate amount ተመዝግቧል ወይ። determines the valuation of debt and equities in accordance with IFRS በሚገልጸው የተለያዩ ፕሪንሲፕሎች አሉ፣ በእነሱ መሰረት ነው ወይ ቫልዩ የተደረገው። determines that the presentation and disclosure of debt are appropriate በትክክል ፕሬዘንት ተደርጓል ወይ፣ ትክክለኛው አማውንት ዲስክሎዝ ተደርጓል ወይ ነው። ኢንተርናል ኮንትሮል ኦቨር ኢኩዊቲ ስናይ ምን ኮንትሮሎች ሊኖሩ ይችላሉ? ኢኩዊቲ ሞስትሊ ከሼር ካፒታል ጋር የተያያዘ ነው። ሼር ካፒታል ስንል ደግሞ ፕሪፈርድ ሼሮች አሉ፣ ኮመን ሼሮች አሉ፣ መደበኛ አክሲዮን ወይም የልዩ ጥቅም መብት ባለቤት የሚያደርጉ አክሲዮኖች የምንላቸው አሉ። ከነሱ ጋር የተያያዙ ምን ኮንትሮሎች አሉ ስንል ፕሮፐር አውቶራይዜሽን ኦፍ ትራንዛክሽንስ ባይ ቦርድ ኦፍ ዳይሬክተርስ ኤንድ ኮርፖሬት ኦፊሰርስ። አውቶራይዝ የሚያደርጉ እነዚህ የዳይሬክተሮች ቦርድ እና ኮርፖሬት ኦፊሰርስ ሲኢኦስ፣ እነሱ ትክክለኛ አውቶራይዜሽን ሰጥተው ነው ወይ ትራንዛክሽኖች የተካሄዱት። segregation of duties in handling these transactions ለምሳሌ እነዚህ የስራ ክፍፍል የምንላቸው ለምሳሌ ኤጀንቶች እንዲሁም ደግሞ ለስቶክ ሬጅስትሬሽን የምንጠቀማቸው ኤጀንቶች እንዲሁም ደግሞ ዲቪደንድ የሚከፍሉ ሰዎች የተለያዩ መሆን አለባቸው ነው። ለዲቪደንድ ፔመንት ያስቀመጥናቸው እና ለስቶክ ሬጅስትሬሽን እና ትራንስፈር ያስቀመጥናቸው ፐርሶኔሎች they should be separated ነው። ሌላው ሜንቴናንስ ኦፍ አዲኩዌት ሪኮርድ፣ ትክክለኛ ሪኮርዶችን መያዝ። ትክክለኛ ሪኮርዶችን መያዝ ራሱን የቻለ ኮንትሮል ነው ማለት ነው። ሌትስ ሲ ቴስት ኦፍ ዴት። መጀመሪያ የዴትን ቴስት እና ከዛ ወደ ኢኩዊቲ ደግሞ እንሄዳለን ማለት ነው። ከኮምፕሊትነስ ከኤግዚስተንስ ከኦብሊጌሽን ጋር የተያዙ ምን ቴስቶችን ልናደርግ እንችላለን ስንል አንደኛው ኮንፊርም ኢንተረስት ፔይንግ ዴት ዊዝ ፔይስ ኦር አፕሮፕሪየት ሰርድ ፓርቲስ። እዳ ካለብን ኦብቪየስሊ እዳውን የምንከፍለው ፔይ አለ ማለት ተከፋይ ወይም ደግሞ ሌሎች ሰርድ ፓርቲዎች አሉ የሚከፈላቸው ማለት እዳ ካለብን ተከፋይ አለ። እነሱ ጋር እዚህ ጋር ያለውን ባላንስ ኮንፊርም ማለት ልክ አካውንት ፔብል ኮንፊርሜሽን አካውንት ሪሲቨብል ኮንፊርሜሽን እንዳለ እዚህ ጋርም ኮንፊርሜሽን እንጠቀም እንችላለን ማለት ነው። ቮች ቦሮዊንግ ኤንድ ሪፔመንት ትራንዛክሽን ቱ ሰፖርቲንግ ዶክመንት። ስለዚህ ትራንዛክሽን የተመዘገቡ ትራንዛክሽኖቹን ምኑ ላይ ቼክ ማድረግ ሄደን ዶክመንቱ ላይ እውነት ተመዝግበዋል ወይ፣ አሁን ኮምፕሊትነስ ቼክ ስናደርግ እውነት ተመዝግበዋል ወይ፣ በትክክል ተመዝግበዋል ወይ፣ ኮምፕሊት ነው ወይ ዶክመንቱን የሚሆነው ቼክ ማድረግ ማለት ነው። ሌሎች ኮምፕሊትነስ ኤግዚስተንስ ቫሉዌሽን ቼክ የምናደርግባቸው ልክ እንደዛው ሌሎችንም ቴስቶች ብናይ አንዱ ቴስት ምንድነው? ኢንተረስት ነው። ኦብቪየስሊ ኢንተረስት ኤክስፔንስ ኢንተረስት ፔብል ስንል ምን አለ? ካልኩሌሽን አለ። ኢንተረስት ካልኩሌት ስናደርግ እንዴት ነው የምናደርገው? ፒአርቲ ወይም ፕሪንሲፓል ታይምስ ሬት ታይምስ ታይም አድርገን ካልኩሌት የምናደርገው ማለት ነው። ስለዚህ ቴስት ዘ ኮምፒቴሽን ኦፍ ኢንተረስት በትክክለኛው ታይም ሬት እንዲሁም ፕሪንሲፓል ኢንቮልቭ ተደርጎ መሰራቱን ሪኮምፒውት በማድረግ ቼክ ማድረግ አንድ ራሱን የቻለ ቴስት ነው ማለት። ሌላው ቴስት perform procedures to identify
notes to related parties በተለይ እነዚህ related parties የምንላቸው ምንድናቸው ድርጅቱ in some way ዝምድና ወይም ሪሌሽን ያላቸው ፓርቲዎች ናቸው አይፋሬስ ራሱ አይስ 24 በሚባል ፕሪንሲፕል በደንብ related party ትራንዛክሽኖችን ገልጿል ማለት ነው related party አሁን ትራንዛክሽን ስንል ሁለት አይነት ትራንዛክሽን አለ ትራንዛክሽን ስንል related parties እና arm's length transaction የሚባላል እቺ ጂ ነች arm's length transaction ማለት አለ ሶ እነዚህ ትራንዛክሽኖች related party transaction ስንል arm's length transaction ስንል ድርጅቱ ምንም ሪሌሽን ከሌላቸው ፓርቲዎች ጋር የሚያደርገው ትራንዛክሽን ይሄ ፌር ነው ምክንያቱም ምንም ሪሌሽን የለውም ድርጅቱ ነው related party transaction የምንለው ግን ድርጅቱ some kind of relation ያላቸው ከድርጅቱ ጋር some kind of relation ያላቸው ለምሳሌ በፋሚሊ ሊሆን ይችላል የድርጅቱ ለምሳሌ ኮርፖሬት ሲኢኦ ሚስቱ ሊሆን ይችላል ባለቤቱ ወይ ደግሞ ልጆቹ ምናምን ሊሆን ይችላል ከነሱ ጋር የሚደረግ ትራንዛክሽን ለምሳሌ ድርጅቱ ላይ ለነሱ ኦፊስ ካከራየ ሊሆን ይችላል እሱ ብቻ ሳይሆን ሌሎችም related parties transaction የምንላቸው አሉ አሁን ለምሳሌ ድርጅቶቹ ሰብሲዲያሪ ካላቸው ከሰብሲዲያሪዎቹ ጋር የሚያደርገው ትራንዛክሽን አሶሺየት ካላቸው ከአሶሺየቱ ጋር የሚያደርገው ትራንዛክሽን እንደዚህ አይነት ብድሮች ካሉ ፌር ላይሆን ይችላል አሁን አይስ 24 የሚለው ምንድነው እነዚህ ትራንዛክሽኖች ስፔሻሊ ዲስክሎዝድ መደረግ አለባቸው ለምን ዝምድና ካለው ኢንቲቲ ጋር የሚደረገው ትራንዛክሽን ምንም አይነት ዝምድና ከሌለው ከሚደረግ ትራንዛክሽን ፌርነሱ ሊቀንስ ስለሚችል ማለት ነው ሶ perform procedures to identify notes to related parties የሚባለው ለዛ ስፔሻሊ እነሱ ጋር ከሪሌትድ ፓርቲስ ጋር የተያዙ እዳዎች ካሉ እነሱን ሪቼክ ማድረግ ማለት ነው ሌላው send confirmation letters to financial institutions ቅድም confirmation letter ለማን መላክ ብያቸዋለሁ ለተበደርንባቸው እዳ ላለብን ማለት ነው ለሰርድ ፓርቲ ወይም ለፔይ ልክ እንደዛው ለፋይናንሻል ኢንስቲትዩሽኖችም confirmation letter ልንልክ እንችላለን ማለት ነው about the agreements the financing agreement ሌላው substantive test of equity ነው ያው ዴት እና ኢኩዊቲን ስለምናይ ኢኩዊቲ ላይ ደግሞ ምን ልናደርግ እንችላለን examine articles of incorporation bylaws minutes for provision in relation to capital stock so existence and completeness and obligation ለማየት ምን ማየት እነዚህ ከኮርፖሬሽኑ ጋር የተያያዙ ለምሳሌ bylaws የምንላቸው minutes of provision articles of incorporation የምንላቸው ዶክመንቶች አሉ እነሱን በደንብ ቼክ ሪቼክ ማድረግ ምክንያቱም ለምሳሌ ከኢሹዋንስ ኦፍ ሼርስ ጋር የተያያዙ ትራንዛክሽኖች ስላሉ ማለት ነው ኢሹዋንስ ኦፍ ሼር ላይ ሳነሳላችሁ አሁን ሼር ስንል የተለያየ ሼሮች አሉ ያው ኮመን ስቶክስ ፕሪፈርድ ስቶክስ የምንላቸው እንዳሉ ሆነው ሼርስ ደግሞ አውቶራይዝድ ሼርስ የሚባሉ አሉ አውቶራይዝድ ማለት የተፈቀደ ማለት ነው ድርጅቱ አትሞ እንዲሸጥ የተፈቀደላቸው የሼር አማውንት አለ ከዛ ኢሹድ ሼርስ የምንላቸው ደግሞ አሉ ኢሹድ ማለት አክቹአሊ ታትመው የተሸጡ ሼሮች አሉ ማለት ነው ከዛ ደግሞ አውትስታንዲንግ ሼርስ የምንላቸው ደግሞ አሉ አውትስታንዲንግ ሼርስ የምንላቸው አሉ አውትስታንዲንግ ሼርስ ማለት ተሽጠው ግን ምን ሊደረግ ይችላል ትሬጀሪ ስቶክ የሚባል አለ ትሬጀሪ ስቶክ ማለት ተመልሶ የተሸጡት ሼሮች ተመልሰው ሊገዙ ይችላሉ ማለት ነው ስለዚህ ለምሳሌ የተፈቀደው 5 ሚሊዮን ሼሮች እንዲሸጥ ከሆነ ይሄ አውቶራይዝድ ከዛ ኢሹድ ማለት ደግሞ ከተፈቀደው ውስጥ አክቹአሊ የሸጠው ነው 3 ሚሊዮን ሊሸጥ ይችላል ስለዚህ ኢሹ ሼር 3 ሚሊዮን ነው ማለት ከ3 ሚሊዮን ውስጥ due to some reasons ብዙ ሪዝን አለ እሱን አሁን አናነሳው due to some reasons መልሶ የተወሰነውን ሼር አክሲዮን መልሶ ወደ ድርጅቱ ሊገዛው ይችላል ሪፐርቼዝ ማለት ስለዚህ የሸጠውን መልሶ ሲገዛ ወደ ትሬጀሪ ስቶክ ገባ ይባላል ማለት ወደ ግምጃ ገባ ይባላል ስለዚህ ለምሳሌ ከ3000 ኢሹ ከተደረገው ከ3 ሚሊዮን ውስጥ 1 ሚሊዮን ቢገዛ 2 ሚሊዮኑ አውትስታንዲንግ ነው ማለት አውትስታንዲንግ ማለት the shares that are still in the hands of the shareholders ማለት አሁንም still የሼርሆልደሮች እጅ ላይ ያለውን ምንድነው ሼር አውትስታንዲንግ ነው ማለት
So confirm shares outstanding to the independent register and stock transfer agent. እዚህ ላይም ኮንፊርም ማድረግ ነው። actually outstanding ነው ተብሎ እዛ ጋር የተመዘገበውን ከምን ጋር ኢንዲፔንደንት ሬጂስተር ካለ ከሱ ጋር እንዲሁም ደግሞ ስቶክ ትራንስፈር ኤጀንቶች ጋር ኮንፊርም ማድረግ ይሄም ራሱን የቻለ ቴስት ነው ማለት ነው።